ክቡራን ተመልካቾቻችን እንደምን ሰነብታችኋል? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የምትተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎች ጋር ማርቆስ ተበቃ አብራችሁ ቆያለሁ። ከኛ ጋር ሁኑ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአስር ዓመቱ መሪ ዕቅድ ወደ ተግባር እንዲወርድ መመሪያ አስተላለፉ። ከመጋቢት 10 እስከ 12 ቀን 2016 ዓ ም ሲካሄድ በሰነበተው የሰበካ የምክክር ጉባኤ ማጠቃለያ ላይ የመዝጊያ አባታዊ ንግግር ያደረጉት ቅዱስ ፓትርያርኩ በጉባኤው መዘጋጀት መደሰታቸውን ገልጸው በሶስቱ ቀናት የተሰጡት ትምህርቶችና ስልጠናዎች በተግባር እንዲውሉ አሳስበዋል። በተለይም ቤተ ክርስቲያናችን ዘመኑን በዋጅ አምራን ለመምራት ያስችላል ተብሎ በባለሙያዎችና ባለድርሻ አካላት ተዘጋጅቶና በቅዱስ ሲኖዶስ የጸደቀው የአስር ዓመት መሪ ዕቅድ ወደ ታችኛው መዋቅር ወርዶ ተግባራዊ መሆን አለበት ብለዋል። የዚህ የሶስት ቀን ስልጠና ተከታትላችሁ ሊታጠኑት የሚገባችሁን አጥንታችሁ ወደ የሀገረ ስብከታችሁ ተመልሳችሁ ሄዳችሁ በተግባር ላይ እንድታውሉት ነው እንግዲህ ቤተ ክርስቲያን የምትማጸነው። በተለይም ደግሞ የዚህ መሪ እቅድ ብዙ ድካም የተደከመበት ለቤተ ክርስቲያን ይበጃል ተብሎ ብዙ ባለሙያዎች የደከሙበት እና አይመሯቸውን የጨመቁበት ስለሆነ መሪ እቅዱ በተግባር ላይ ውሎ ሁላችንም እንድንጠቀምበት ቢሆን በጣም አበክሬ አሳስባለሁ። መሪ እቅዱ ጠቃሚ ነው። በብርሃን መሄድና በጨለማ መሄድ የተለያዩ ናቸው። በጨለማ ከመሄድ በብርሃን መሄዱ እንደሚመረጥ የታወቀ ነው። ስለዚህም በዚሁ ስርዓት መሄድ ለምጣኔ ሀብታችንም ሆነ ለአሰራራችን በጣም የሚጠቅም ስለሆነ መሪ እቅዱን ብንጠቀምበት በጣም በጣም አስፈላጊ ነው ለማለት ነው። አሁን ይህን ጉዳይ እንደምትፈጽሙ ደግሞ ተስፋ እናደርጋለን። ቅዱስ ፓትርያርኩ በሀገራችን ያለው የሰላም እጦት እንዲያበቃ የሰላም ጉዳይ ከወንጌሉ ጋር እንዲሰበክም አጽንኦት ሰጥተው ተናግረዋል። በሀገራችን ሰላም ቢኖር ኖሮ ብዙ ነገር ማድረግ ይቻል ነበር። ብዙ ለቤተ ክርስቲያናችን የሚጠቅሙ ጉዳዮች መቼስ ከሰላም የሚገኝ በረከት ብዙ ነው እና ብዙ በተሰራ ነበር። ይህን ሰላም ደግሞ ከጥቂት ጊዜ በኋላ እንደምናገኘው ተስፋ እናደርጋለን። አሁንም ይህም ደግሞ ጸሎት ያስፈልጋል፣ ማስተማርም ይፈልጋል። ህዝቡ በትምህርት ወደ ጥንተ ሰላሙ እንዲመለስ ለማድረግ ትምህርት ያስፈልጋል፣ ማስተማር ያስፈልጋል። ህሱ ሰላም አለ ብሔር የተባለውን ትእዛዝ መንፈሳዊ ትእዛዝ በተለይ ከምን ጊዜውም በበለጠ አሁን ሊሰራበት የሚገባ ጉዳይ ይመስለኛል። ህሱ ሰላም አለ ብሔር ከሁሉ በፊት። ስለዚህ እናንተም በየአካባቢያችሁ ከስብከተ ወንጌሉ ጋር ይህንን እንድታደርጉ እንደው ስለ ሰላም ብትሰብኩ ሰላም በሀገሪቱ እንዲሰብ ለማድረግ ጥረት ብናደርግ ይሄ ጉዳይ ሊመለስ ይችላል፣ ሰላሙ ሊመለስ ይችላል። እግዚአብሔር ጸሎታችንን ይሰማል። እግዚአብሔር ልመናችንን ይሰማል። በጸሎትም በተግባርም እዚሁ ጥረት ብናደርግ እጅግ የበለጠ ይሆናል። የቤተ ክርስቲያናችን ምጣኔ ሀብት ለማሳደግ ከሚደረገው ርብርብ ጎን ለጎን ያለን ሀብት በታማኝነትና በሀቀኝነት መጠበቅ እንደሚገባ አሳስበዋል። ቤተ ክርስቲያናችን ምጣኔ ሀብት እንደው ጥንቃቄ ባለው አካሄድ እና አሰራር ቢሰራ በጣም የሚጠቅም ይሆናል። ይህም ደግሞ ቅድም እንዳልኩት መሪ እቅዱ ነው ይህንን ማሰራት የሚችለው። ስለዚህም ምጣኔ ሀብቱ በስነ ስርዓት፣ በታማኝነት፣ በሀቀኝነት እንዲካሄድ ነው የምናሳስበው። በፈሪሃ እግዚአብሔር በጥንቃቄ ያለንን ሀብት ብንሰበስበውና በትክክል ተሰርቶበት ካህናትም የሚገባቸውን አግኝተው ሊቃውንተ ቤተ ክርስቲያን የሚገባቸውን አግኝተው በስነ ስርዓት ባለው ሁኔታ እግዚአብሔርን ደስ ብሏቸው እንዲያገለግሉ ለማድረግ
ይሄ ሁሉ የሚደረገው ምጣኔ ሀብቱ በስነ ስርዓት ሲሰበሰብ ነውና ይህንን ብታደርጉ በጣም ጥሩ ነው። በማጠቃለያም በጉባኤው ላይ ስልጠና ለሰጡት መምህራንና ባለሙያዎች የገንዘብ ድጋፍ በማድረግ ስፖንሰር ለሆኑ አካላት እንዲሁም ጉባኤውን ላዘጋጁት የሰበካ ጉባኤ ማደራጃ መምሪያ ኃላፊዎችና ሰራተኞች ምስጋና አስተላልፈው በጸሎት ጉባኤውን ዘግተዋል። ዛሬ እንግዲህ በሶስት ቀናት የተደረገው የምክክርና የስልጠና ይህንን ስልጠና የሰጡት ወገኖቻችን ምሁራን እግዚአብሔር ይባርክልን። ባንኮች የሚያደርጉት እርዳታ አቦ ዘቄሳር ለቄሳሩ ዘእግዚአብሔር ለእግዚአብሔር የሚለውን መመሪያ ተከትለው የቄሳር ለሆን የሆነውን ለቄሳር ለቤተ ክርስቲያን ድርሻ የሆነውን ቤተ ክርስቲያን ድርሻ አላት መቼም ቤተ ክርስቲያንም ሃይማኖትን ለማጽናት አገልግሎት ቤት መንፈሳዊ አገልግሎት እንዲፈጸም መንፈሳዊ ተቋማትም እንዲረዱ የምታደርግና በዚሁ ተግባሯ እንድትቀጥል የእግዚአብሔር የሆነውን ለእግዚአብሔር ስጡ ተብለዋል እና ይህንን በመፈጸማችሁ እናመሰግናችኋለን። የአሰራር ዘዴና የስርዓት የሥነ ስርዓት አካሄድም ሁሉ ነገር አጥንታችኋል ብዬ አምናለሁ። ይህ ሁሉ ይህን ሁሉ ያስተማሯችሁ መምህራን እግዚአብሔር ባርካቸው። ወደፊትም እንደዚሁ በሚቀጥልበት ጊዜ አገልግሎታቸውን እንዲቀጥሉ ነው እናሳስበው መምህራኑን አሰልጣኞቹን ማለት ነው። እና እንግዲህ እግዚአብሔር ለዚህ ያደረሰን አምላክ ክብርና ምስጋና ይድረሰው። ሕግን መርህንና እውቀትን መሰረት ያደረገ ተቋማዊ አሰራር ለቤተ ክርስቲያን ቀጣይ ዘመን እጅግ አስፈላጊ ነው ሲሉ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተናገሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሶስት ቀናት ሲካሄድ የቆየው ሀገር አቀፍ የምክክር ጉባኤ ሲጠናቀቅ ብፁዕነታቸው እንዳሉት ቤተ ክርስቲያናችን ለቆመችበት የወንጌል አገልግሎት መሳካት በአመራርም ሆነ በየሙያው ያሉ አገልጋዮች ተግባራቸው ዘመኑን የዋጀና ሕግን የጠበቀ እንዲሆን ትኩረት መስጠት አለባቸው። አስቻሎች ፈራው ትንታኔ ያለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤትና ከሁሉም አህጉረ ስብከት ለተውጣጡ ለከፍተኛና መካከለኛ የስራ ኃላፊዎች በሰበካ ጉባኤ ማደራጃ መምሪያ የተዘጋጀው ሀገር አቀፍ የምክክር ጉባኤ የመሪዎችን አቅምና አተያይ በሚያሳድጉ አብይ ጉዳዮች ላይ ሲካሄድ ቆይቶ ተጠናቋል። ሶስት ቀናት በዘለቀው በዚህ ጉባኤ ቤተ ክርስቲያንን በአሰራር የሚያሻግሩና የኖላዊነትና ሐዋርያዊ ተልእኮዋን ለማስፋት የሚያስችሉ ርዕሰ ጉዳዮች መካተታቸው በዚህም ለአገልግሎት መነቃቃት የፈጠረና የተሳካ እንደነበር አዘጋጁ ክፍልና ተሳታፊዎች በሰጡት አስተያየት ገልጸዋል። በጉባኤው ማጠናቀቂያ ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንደተናገሩት በቅድና ሪፖርት አዘገጃጀትና አቀራረብ፣ በመረጃ አደረጃጀትና አያያዝ፣ በስብከተ ወንጌል አገልግሎት አሰጣጥና ተግዳሮቶች ላይ እውቅ በሆኑ የቤተ ክርስቲያን ምሁራን ሰፊና ጥልቅ ስልጠና ሰጥቷል። ብፁዕነታቸው አያይዘው እንደጠቀሱት በቤተ ክርስቲያን ልጆች እጅግ የተደከመበት የመጪው 10 ዓመት መሪ እቅድ እስካሁን ሂደቱን በተመለከተም በጉባኤው ሰፊ ውይይት ተካሂዷል። የቤተ ክርስቲያን መዋቅርና አደረጃጀትን መጠበቅ እጅግ አስፈላጊ ከመሆኑ አንጻርም በየዘርፉ ሕግ መርህና እውቀትን መሰረት ያደረገ ተቋማዊ አሰራር ስላለው ጠቀሜታና ይህም ከአህጉረ ስብከት እስከ አጥቢያ ቤተ ክርስቲያን በየሙያውና በየአገልግሎቱ ዘርፍ በሁሉም የቤተ ክርስቲያን መዋቅር ውስጥ እንዴት መተግበር እንዳለበት በባለሙያዎች ስልጠና ሰጥቷል። በተጨማሪም በስብከተ ወንጌል መስፋፋት በሰው ኃይልና በበጀት በኩል ትኩረት የሚሹ ጉዳዮች በምሁራኑ ተዘርዝረው ቀርበው በውይይት ዳብረዋል። በስልጠናው ማጠናቀቂያ ላይ ከተሰብሳቢዎች ለቀረቡ ጥያቄዎችና አስተያየቶች ብፁዕነታቸው ምላሽ የሰጡ ሲሆን ስብከተ ወንጌል በማስፋፋት በኩል ከሀገር ውስጥ ቋንቋዎች ባሻገር በውጭ ቋንቋዎች ጭምር ቤተ ክርስቲያንን ተደራሽ ለማድረግ በትኩረት እንሰራለን ብለዋል። ብፁዕ ጠቅላይ ስራ አስኪያጁ የቤተ ክርስቲያንን ኮሌጆችና የትምህርት አሰጣጥ ደረጃውን የጠበቀ ለማድረግ ጥረት እንደሚደረግም አረጋግጠዋል። በቋንቋ ተደራሽነት ተደጋጋሚ ተነስቷል፣ እውነት ነው። ያለ ቋንቋ ምንም ማድረግ አይቻልም። የቋንቋን አስፈላጊነት ብዙ ሳንሄድ እኮ የመጀመሪያው ለቅዱሳን ሐዋርያት የተሰጠ ጸጋ ቋንቋ ነው። በልዩ ልዩ ቋንቋ የማያውቁት ቋንቋ በመንፈስ ቅዱስ ተገልጦላቸው በዚያ ማስተማራቸው ነው ውጤታማ ያደረጋቸው። ምክንያቱም ማን ሰሚ ይኖራል? አማኞቹም የተደነቁት ለማመን እግዚአብሔር የፈቀደላቸው
ይሄ እገሌ ሲሆን ይሄን ቋንቋ እንዴት ተማረው እንዴት አወቀው በቋንቋችን የሚያስተምረን በሚል ባድናቆት ጭምር ነው። ስለዚህ ቋንቋ ላይ መስራት አለብን። ይሄ የገሌ ቋንቋ ምን ነው ሳይሆን የሁላችን ቋንቋዎች የሁላችን ናቸው። ኢትዮጵያውያን ቋንቋዎች የሁላችን ናቸው። አይደለም የራሳችንን ቋንቋ አገር ተሻግረን እንጀራ ለመብላት ስንል የሌላ ቋንቋ እናጥና ብለን መከራ ምናይ ከሆነ በራሳችን ቋንቋ ደግሞ ተግተነክተን ባለሙያም መድበን ሰልጥነን አሰልጥነን የሰለጠኑትን ቋንቋቸው የሆኑትንም አብቀተን ወደ ተደራሽነቱ መለወጥ የሚለውን ሙሉ በሙሉ እንቀበላለን፣ ወደ ተግባርም እንለውጣለን። የኮሌጆች የትምህርት ጥራት ቢፈተሽ መልካም ነው። የትምህርት ጥራቱ ብቻ አይደለም የሚፈተሽ። የትምህርት ጥራቱ አንዱ ነው። ፍተሻ ሲባል ግን ደቀ መዝሙርም ይፈተሻል። ለድክመቱ ትልቁ ነገር ምንድነው? ወደዚህ ያመጣናቸው እንግዲህ ስናመጣ ሙሉ ዕውቀት የሌላቸው 12 የጨረሱ ብቻ ተሎ በቋንቋ ተደራሽ እንዲሆኑ ለሌላው እንዲደርሱ በሚል እየተሳቡ የመጡ አሉ። እነዚህ አሁን እንግዲህ ከባዶ ነው የሚጀምሩት በቤተ ክርስቲያኒቷ ትምህርት ማለት ነው። ከሃሁ ብሎ ከጀመረው ከቤተ ክርስቲያኒቱ ካደገውና በቤተ ክርስቲያኒቱ ውስጥ አዲስ ከመጣው ጋራ ስናነጻጽር ምንም ግንኙነት የለውም። ከዚህ አንጻር ድክመት ሊታይ ይችላል። እሱን በጎንዮሽ ግራና ቀኝ የማብቃት ስራ እንዲሰራ ለሚመለከታቸው ኮሌጆች ሁሉ ማስተዋሻ ይዘናል እናስተላልፋለን። በፈቃድ እግዚአብሔር ስልጣናው በጥሩ መሰባሰብና መነቃቃት ተጀምሮ መፈጸሙን የተከሱት ብፁዕነታቸው ሳታፊዎች ላሳዩት ትጋትና ቁርጠኝነት በቤተ ክርስቲያን ስም መስጋና አቅርበዋል። ወአንተሰ ሃሉ በዘተማርከ ወታአመንከ አንተ ግን በተማርከበትና በተረዳህበት ነገር ጸንተኑር ከማን እንደተማርከው ታውቃለህን? አሁን የተማሩበትን ካለማወቅ የተነሳ ብዙዎች ስተዋል። ከማን እንደተማሩ ረስተው ትምርታቸው ባልሆነው ባልተረዱበት መስክ ተሰማርተዋል። ስለዚህ የተማርንበት ቦታ አለን። ያስተማሩን አይናቅ መምህራን አሉን። ሃይማኖትን እንደ ሃይማኖት፣ ቀኖናን እንደ ቀኖና፣ ማህበራዊ ኑሮን እንደ ማህበራዊ ኑሮ፣ ሀገር ወዳድነትን እንደ ሀገር ይጎደለ በማይባል የቅድስት ቤተክርስቲያን መምህራን አስተምረውናልና የተማርነውን ጠንቅቀን አውቀን ተረድተን ያልተረዳነውን ዛሬም አይናማ መምህራን አሉንና ከአይናማ መምህራን ተረድተን እንሆ ጸንተን እንድንኖር የለቱ የቅድስት ቤተክርስቲያናችን መልእክት ነው። ባሳለፋችሁት ሁሉ በዚህ 3 ቀናት ያለ ድካም ያለ መሰልቸት በመንፈሳዊ ፍቅርና ትህትና በተሳትፋችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ልባዊ ምስጋና እያቀረብኩ በተመሳሳይ ተመልሰን እንደምንገናኝ ባለሙሉ ተስፋ ሆኜ ያለንበትን ዘመን በማየት እነሆ ዛሬም ቀኑ አልመሸምና እንሩጥ፣ የቀደሙንን እንከተላቸው፣ ቢቻል ቀድመን እንቅደማቸው። መከተል ብቻ ሳይሆን ዘመኑ ፈታኝ ነው፣ የህልውናም ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሌላው መትረፍ ሲገባት ለራሷ አልሆን ብላ እርስ በርሳችን ስንከራከር ስንወዛገብ መታየት የሞት ሞት ነውና ጸንቶ አለመኖርንም አለመረዳትንም አለመማርንም የሚያሳይ ነውና ወደ ነፍሳችን ተመልሰን አሁን እንዳሳለፍ ነው እንድንጓዝ አደራ ለማለት ፈልጋለሁኝ። የምክክር ጉባኤው ተሳታፊዎች በበኩላቸው በሰጡት አስተያየት ስልጠናው ለቤተ ክርስቲያን እጅግ ጠቃሚ መሆኑን ጠቅሰው ወደየሀገረ ስብከታቸው ሲመለሱ የገበዩትን ዕውቀት ስራ ላይ ለማዋል ያላቸውን ዝግጁነት አረጋግጠዋል። ጨርሻም የምክክር ጉባኤው ሲጠናቀቅ ተሳታፊዎች ያወጡት የአቋም መግለጫ በንባብ የተሰማ ሲሆን ተሳታፊዎችና ድጋፍ ላደረጉ አካላትም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተባርከው የምስክር ወረቀት ተሰጥቷቸዋል። ከመጋቢት 10 እስከ መጋቢት 12 ቀን 2016 ዓ.ም ተመረሰ ለ3 ቀናት የተዘጋጀው ሀገር አቀፍ የምክክር ጉባኤ ጠቀሜታው ከፍ ያለ ነው ሲሉ የአህጉረ ስብከት የስራ አስኪያጆች ገለጹ። እሌኒ ክፍሌ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት በሚገኘው የጽርሃ ተዋሕዶ አዳራሽ ከመጋቢት 10 እስከ መጋቢት 12 ድረስ የአገር አቀፍ የምክክር ጉባኤ ሲካሄድ መቆየቱ ይታወቃል። በዚህም የምክክር ጉባኤ ላይ ከተገኙ የሀገረ ስብከት ስራ አስኪያጆች መካከል የተወሰኑትን የተደረገውን ውይይትና ምክክር ምን ይመስላል ስንል ጠየቅናቸው። ከመጋቢት
عصر اسكا مغابيت عصر ولت بالوت بتقلاي بيتا كنت بسبكا قوي مع الدراجة ممريا عزقا جنت يبيتا كريستيانا جن يسرا حالا شو جن يا كاتتا يمككر قوائي يتكي هاد نوياللو قوائي وجيك يميقرم يميدنك قوشتن يميفتر منك عقاتننا من نساساتن يميفتر قوائي نوبلان موسد انشلالن قوائي سكاونو كمي درقو قوائي وجنا سلطانا وج ليتي على إزاتي اللو كوقت مرجع قارب تايزو رقد بعض الساعات ياو يتوقع يصوم ساعتنا ونومجن مدرجة ومويت مسات أم سلطانة بيت كريستيان ما يكل على الرجع ما نصحيوتن يميت أنا أكر سلهنا كوقت ونا كجزي مرجع قارب تايزو بتأم بمستوال يتررجع قبائلنا نعم بمستوال يتكاتلنا وقتها وينا بيت كريستيان كارل شبت وقتاوي هناتي وشغار تايزو حتىك علي هاجر اقف مككر نو او انجدي اني وزي ب بيت كريستيان استدادر لاي رجيم زمن قويتشالو يسبكا غواي غنا رقيق وتو صنا سيدرغ ابري نبرك نا لذي لسبكا غواي زي مدرسة تلقو أم مسارتو نبرنا مسارتو لاي بزو أباتو تشين ماستاوسو تشالال بتعام بزو تقل تأيقوال على ما هون لما سردات سوى كاقو بأيتك منا أسرارون لزيو بزو ليو ليو بي درجو تناسي درج نبر نا بزيا تناسو زاري زي درسوال زاري نمو قزيون يميواج سلطانا بيدرجو مستف مجمرو يبلط لبيت كريستياناتين ادغاتم تنكاريم تلك استواصو يالو نو يسوس كان ساون لا 10 عامتن بيون ليتقم يميشل انكوار يونه ليمنذر يميشل ليتنتن يميشل كونسبت جبت يالو ببالمواچ نا هايمانوتو مچمر بوستاچو مرورون كانت بتاعتشو انها كانت تتعلاشو ومثل كونيتا بميتاي لداسس لجبت نگر اغموس رالي لماوال وسبسبيال هنا بزماناوي اكاهد نگروشن ماكبر سيهون اقللو سوچن دي تقمو بات مادرق مشايل نو زماناوي نتنا ياننو لو يتقبق انو سلطانو جيك دسبا ميلوني تانو يتكنا ونيالو يكفتي بيتكسيالي تو كفتيني أمرارنا ما كلني أمرار يهونو تناشو كايا قرسو كتو تارتو سلطانو يتكاي ديالو وقتوني أقنا الزبا بيتكسيانا چين كاللو نباريا وحيني تاقا عبرا عند تقواز يميه درق سلطانانو يالو ياندان واقلقاي أمرار حالا في نتلي اللو حالا في نتناوكو يبلتا زمنون بواجع سرا اندي سرا يميه تاقا يا سلام تو ماري كرنتا مركزو يتزاجا جسلتانا نو بزو كاتنا جنزابيا جنين باتنو بسوسوك انا تبتساتاشو سلتانا ماتساتاشو جالسو بغويو بركاتا تاكامي رسابو دوستا صو باتالم بلونال بوانا نت بكتنا بسكتون جيلا جلجلوت ديوم بمراجا يا سوريا جنزابي يمي فتر سلتانا نو بلونال جريبزي غواي بركاتا رسابو دوشتانا صو باتال يا جاجلوتن باتمالا كاتا يا سرامت مريك دم بتملكتة، أكدنا ريبورتن بتملكتة، يوم الرجاء يا سرعت بتملكتنا، سبكتون جيلنا حواري أو ياقل جلوتن بتملكتة، يوم يتشانعتشين خلنا تنا ياقل جلوت، يوم مدرسس يوم مكان، سلطان أسكير يقوى يبتهوري تاني علو. بزو أنا تكور سوشنا شوي تسدت، كنا زينزار ياو هج. አጠቃላይ ህግ ምንድነው የህግ ምንጭ ቤተክርስቲያን መሆኗን እንደዚሁ ደግሞ የሀገራችንም ህገ መንግስት ጭምር የተዳሰሰበት ባለሙያዎች እና ሁለቱንም ህግ መንፈሳዊውንም ህግ ስጋዊውንም ያየንበት ስልጣና ተሰጥቷል ከዚያ ውጭ እቅድ
كلمات أنصار مريكد نزيه كدنا لمات يزيه ما تواجب أتواجب رنافع سمجمر أورو زوري سنة تنبتنو إتلي زاري بزي بسوست نياك أنا تشينو بزي جزيوست سلا كدنا مرجع ياز كولو مرجع ياز لاي ينبرن كفتث لما مولات انديت نمن هيدبت بتعام قلت سبهننا لنردابا من شلواك هنيتا يكربا يمهران قلسا تناتاوي تمرتاوي هنا سلطانا نباري تسطونا سلطانا وبتعام وساننا أسفل لاقي مهنون يامن نبات عن كدن بتملكتا ليلو چونم هقاتو چونم بتملكتو كبيتة كريستيان أستمر وتوجع يعلو زمن أو عسرار الناس تدادر عند لاك أنا يتن عندن سرا يم يادرج سلت أنا نهون يا جنين أنا جيك بتأم دسميل لو سكتك لعسر الدا يمشيل إن زين دعمة مكانيزم وش ديسناو ميتا كده ما نشاو ما ترشاو يميلون ساينساويم ما نفساويم طبعا باي بهونا منقد بالمويه تغلص يميبلى يميتطى نو مالتي تشال بسبك اغواي مدرج امر يتزجاجو هاجر اقف يمككر غواي وقتن يواجه نو سيلو بغوايو لا يتغنيو يا هاجر اسو كسرا اسكاجوش تناغرو اونه من لين كفلي تچمر يالات كمجابيت أسر كمجابيت أسر أولاد بيت يبي أرثوذكس توعدو بيت كريستيان يمن برا باتريارك تكلم بيت كنيسة فت بيت النا كولو ما هو رسب كله توتاتو لكفتني النا لما كاكلني إسراء لفيوش بس بكام عند راجع ممريت سكاجو هجرك كافي مككر قوي وقتني أجن عزب ونسيلو يي هجر رسب كسر أسكاجوش كلاسو غريب أصلت أنا يزتن داينعتشو بتلاقي معهن كلن بيت وقتها ويهون يتأقويا بمصحفم زمنون واجو አገልግሎታቹ ዘመንን ይዋጀ ዘመን የተከተለ ይሁን ተብሎ እንደተጻፈው ያንን የሚያመለክት በተለይም እንደ ቤተክርስቲያናችን ስንመለከት ቤተክርስቲያናችን ዘመንን መምሰል ሳይሆን ዘመንን መቅደም ነው የቤተክርስቲያን ተልእኳ ሚናዋ አስተምሯ ዘመንን ቀድሞ ዘመንን ማስከተል ነው አስተምሯና ያንን ሊያሳይ የሚችል በጥበብና በብልሃት ትውልዳችን ማሻገር በመንችልበት ሁኔታ አገልግሎታችን የተቀላጠፈ ዘመኑ ይዋጀ እንዲሆን በሁሉም የስልጣና ይዘቶች ያየነው ይሄንና ይሄንን የሚያመለክት ነው ብለን መውሰድ እንችላለን አንደኛ በሰው ኃይል የማጠናከሩ ጉዳይ የምሁራንን የማስተባበር ይሄ የግዚያውን ሁኔታ ይዋጁ በሁሉም በኩል የተሟላ አቅምና ችሎታ ያላቸው አስባስባ ቤተክርስቲያን ውስጥ አስገብቶ በመዋቅር ውስጥ አስገብቶ የማስራቱ ስራ በጣም በተጠናከረ ሁኔታ ይሄድንበት ያለንበት ጊዜ ነው ለዚህም የዛሬው ስልጣና እጅግ በጣም ጥሩ ግባት ሆኖን ወደፊት የበለጠ ለመስራት የሚያስችል መጎዳና የሚያሳይ ስልጣና ነው ያሁኑ ስልጣና በፕሮጀክተር ተደግፎ በባለሙያ የታገዘ ስልጣና ነው ከቤተክርስቲያን ልጆች ሆኑ በዚህ በሙያው ፕሮፌሽን ይሆኑ ባለሙያ ተጋብዘው ነው ስልጣና የሰጡትና በመረጃ የተደገፈ ስልጣና ነው የተሰጠው ማኑዋሉም ተዘጋጅቷ በፍሌሽም እንድንወስድ ተደርጓል ጥሩ ለየት የሚያደርገው ይሄ ነው ይሄንን ስልጣና ይዘን ደግሞ ታች ለወረዳዎችና ለአጥቢያ ቤተክርስቲያን ድረስ የአውርደን የመስራ ስራ እንደሚገባ ነው ለጎባይ ጠንከረ ተደርጎ የተሰጠው ስራዎች ይሰራሉ በየትኛው ማጥቢያ ቤተክርስቲያን ስራዎች ይሰራሉ ግን መረጃ አሰባስ የመረጃ የያዛችን ሪፖርት በሰዓቱ የማድረጋችን ስራውን የማዘመን ስራ እንዲሰራ ነው በተለይ ትኩረት የተሰጠብና የሪሞት የሪፖርት ፎርማቶች ተዘጋጅቶ እስከታች ሁሉ የሚወርዱበትና ስልጣና ብቻ አይደለም ክትትልም ግምገማም ሁሉ እንደሚደረግበት ነው የተሰጠንና የበለጠ እንድንነቃ ያደረገ ስልጣና ነው በመሆኑም በመከክር ጉባኤው ላይ የተገኙ የከፍተኛና የመካከለኛ የሥራ ኃላፊዎች ያገኙትን ዕውቀት ታች ድረስ ተደራሽ እንዲሆን ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጀምሮ በየደረጃው ሁሉም በተግባር ላይ ሊያውሉ ይገባልን ብለዋል ከስልጣናው ኮሰርን የሚጠበቀው መጀመሪያ መሆን ነው በስልጣናው ሆኖ መገኘት ነው ከዛ በኋላ ደግሞ ከኛ ቀጥላሉ ተመራሮችና ሐላፊዎች ስልጣናውን እስከ አጥቢያ ድረስ ከሀገረ ስብከት እስከ ወረዳ ከወረዳ እስከ አጥቢያ ድረስ ስልጣናውን በህጥናና ስትራቴጂ በሆነ መልኩ ስልጣናውን መስጠት ነው ከኛ የሚጠበቀው በስልጣናው ላይ በጣም ረክተናል ደስ የሚል ስልጣና ነው የተሰጠው ይሄ ስልጣና ግን በዚህ ደረጃ ብቻ መቅረስ ሳይሆን የየ
የጠቅላይ ቤተክርስቲያን የመምሪያ ክፍሎች ቤተክርስቲያን መዋቅሯ የተለመደ ነው። ሌሎች እንኳን ሃይማኖት ተቋማት የዚች የቤተክርስቲያኒቱ ከላይ እስከታች ያላት መዋቅር የተሰናሰለና ልዩ የሆነ ነው። ዛሬ ዘመናዊ ነው የምንዲሉት ክፍሎች እንኳን ከኛ መዋቅር ጋር አይገናዘብም። እና አሁን ከኛ ልብድ የሚወስዱ ብዙዎች ተቋማት ራሳቸውን በዚህ መንገድ እያጠናከሩ ሲሆን፣ እኛ ግን አልፎ አልፎ ክፍተት ይታይብናል። የሰው ኃይል እጥረትም አለ እና ስለዚህ በዚህ አይነት ወደፊት ግን የተሻለ ስራ ይሰራል ብዬ ተስፋ አደርጋለሁ። አሁን ከስልጠናው እንግዲህ የሚጠበቀው ያው የተሰጠንን ስልጠና የተሰጠንን የቤተ ክርስቲያን አደራ በብቃት መውጣት እንዳለብን የኃላፊነቱን የተወጣ መሪና ያልተወጣ መሪ ሪፖርቱ ሁሉ የእያንዳንዱ እየታየ እየተፈተሸ ጥሩ የሰራ እንደሚበረታታ፣ ጥሩ ያልሰራ ደግሞ በግልጽ እንደሚወቀስ ጭምር ነው የተነገረው እና ይሄንን ያው ምእመናኖቻችን ቤተ ክርስቲያኑን ተደራሽ ያደረገ አሁን አዲስ የሚወለዱ አዲስ ተወልደው ሲጠመቁ ራሱ በእያንዳንዱ አጥቢያ ቤተ ክርስቲያን የሚጠመቁት ጥምቀተ ክርስትና የሚያገኙት ሕጻናት ሳያቀሩ እነሱ በዳታ ተይዘው የአይቲ ባለሙያ የተለያዩ ዘመኑን ባፈራቸው ቴክኖሎጂ ቤተ ክርስቲያን ተጠቅማ ከዚህ ከጠቅላይ ቤተ ክህነቱ ጀምሮ እስከ ታች ድረስ መዋቅሩን አንድ ላይ ያገናኘ ስራ እንዲሰራ ነው ስልጠናው የተሰጠውና ብዙ እውቀት ነው ያገኘንበት። የቤተ ክርስቲያን ተልእኮዋ አገልግሎቷ ስንመለከት ምድራዊ ብቻ አይደለም፣ ሰማያዊ ጭምር ነው ተልእኮዋ። ሰማይንና ምድርን የሚያገናኝ ተልእኮ ነው የቤተክርስቲያን ተልእኮ። አንድን ሰው የምንጠብቀው በነፍስም በስጋም ነው። ለምሳሌ በስጋውያን ዓለም የሚመሩ መሪዎች የሚመሩት የስጋውን ዓለም ነው። በስጋው ዓለም ያለውን ህይወት ብቻ ነው ሊያሳዩት የሚችሉት። እኛ ግን በስጋም በነፍስም በሰማይም በምድርም ያለውን ህይወት ያገናዘበና ያናበበ ተልእኮ ያለበት በመሆኑ ስለዚህ ስልጠናው እጅግ ገራሚ፣ እጅግ አስደናቂ፣ ወደፊትም ተጠናክሮ ሊቀጥል የሚገባው ስልጠና ነው ብዬ መግለጽና ማየት እችላለሁ ማለት ነው። በዚሁ አንድነት በዚሁ ህብረት ከቀጠል በተለይ አባቶቻችን ቅዱስ ሲኖዶስ አባላት ተናበው እና አንድ መንፈስ ቅዱስ እንደሚመራቸው አንድ አካል እንደመሆናቸው መጠን ማሰብና መተግበር ከቻሉ ቤተክርስቲያናችን የተሻለ እድል አላት የሚል አስተያየት አለኝ። ከጉባኤው ዜና ስንወጣ የብፁዕ አቡነ ባስልዮስና የብፁዕ አቡነ አረጋዊ ዶክተር አንደኛ ዓመት በዓለ ዕረፍት በመንበረ ጸባዖት ቅድስት ስላሴ ካቴድራል ታስቦ ዋለ። መጋቤ ምስጢር ሳህሉ አድማሱ። ባሳለፍነው ዓመት የካቲት 12 ቀን 2015 ዓመተ ምሕረት በመንበረ ጸባዖት ቅድስት ስላሴ ካቴድራል ሥርዓተ ቀብራቸው የተፈጸመው የብፁዕ አቡነ ባስልዮስና የብፁዕ ዶክተር አቡነ አረጋዊ አንደኛ ዓመት የዕረፍት መታሰቢያ በዓል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ የቅድስት ስላሴ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ የመንበረ ጸባዖት ቅድስት ስላሴ ካቴድራል ዋና አስተዳዳሪ ሊቀ ሥልጣናት አባ ሲራክ የገዳማትና አድባራት የሥራ ኃላፊዎች ሊቃውንተ ቤተ ክርስቲያን የብፁዓን አባቶች የመንፈስ ቅዱስ ልጆች በተገኙበት የካቲት 12 ቀን 2016 ዓ ም በመንበረ ጸባዖት ቅድስት ስላሴ ካቴድራል በጸሎት ታስቦ ውሏል። በጸሎት መርሃ ግብሩ ወቅት ጸሎተ ወንጌል ተደርሷል። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሱ በእንተ ዳዊት ገብርከ ተብሎ በዳዊት መዝሙር 132 ቁጥር 9 ላይ የተመዘገበው ቃል እግዚአብሔር ልብሰ ተክህኖ በለበሱ ዲያቆናት ተዘምሯል። በማቴዎስ ወንጌል ምዕራፍ 25 ላይ መክሊት የተሰጣቸውን ሦስት አገልጋዮች በተመለከተ የተጻፈው ምሳሌያዊ ቃለ ወንጌል ተነቧል። በሊቃውንተ ቤተ ክርስቲያን መዋሥዕት የተባለው የቅዱስ ያሬድ ድርሰት በዜማ ተደርሷል። ብፁዕ አቡነ ፊልጶስ የቅድስት ስላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በመርሃ ግብሩ የተነበበውን ወንጌል አብራርተዋል። አንተ ታማኝ አገልጋይ፣ በትንሹ ታምነሃልና በትልቁ እሾምሃለሁ። በዛሬ ዕለት የምናስበው
የብፁዓን አባቶቻችን የእረፍት ዕለት የእረፍት ቀን ነውና በብዙ በጥቂቱ ዘመናቸው ብዙ አገልግለው ብዙ አትርፈው የሄዱ መሆናቸውን ለማሰብ ነው እንጂ ልናዝን ወይም ደግሞ ልንተክዝ አይደለም። በጊዜያቸው ሰርተው በጊዜያቸው አገልግለው በጊዜያቸው አፍርተው ሄደዋል። ስለዚህ የነሱ የአገልግሎት በረከት የነሱ የመውጣት የመውረድ በረከት የነሱ ለእግዚአብሔር ያደረጉት ውጣ ውረድ መውጣት መውረድ በረከቱ ይድረሰን ለማለት ነው። በመጨረሻም በብዙ ጠቅላይ ስራ አስኪያጅ ጸሎትና ቡራኬ የእረፍት መታሰቢያ መርሃ ግብሩ ተጠናቋል። በዚህ የተሰበሰባችሁ አባቶቼ፣ ካህናት፣ ወንድሞቼ፣ ዲያቆናት፣ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የእኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰር ኃጢአት እግዚአብሔር ይፍታ። በሰሜን አሜሪካና በኢትዮጵያ ከሚኖሩ በጎ አድራጊዎች ለዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የተሰባሰበ የገንዘብ እርዳታ ርክክብ ተደረገ። ርክክቡ በብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ በኩል የገዳሙ አበው መነኮሳት በተገኙበት ተከናውነዋል። መምህር ጌታቸው በቀለ እንደሚከተለው አዘጋጅቶታል። መጋቢት 12 ቀን 2016 ዓ.ም ተመረጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ቅጽር ግቢ ውስጥ በብፁዕ አቡነ ማቴዎስ የምስራቅ አፍሪካና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ አስተባባሪነት ለዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ከ700,000 ብር በላይ እርዳታ ተደረገ። ከፍተኛ የገንዘብ እርዳታ ያደረጉት በሰሜን አሜሪካ የሚኖሩ አቶ ሰናይ ምንየለትና ባለቤታቸው ወይዘሮ ርብቃ ከአዲስ አበባ በጎ አድራጊዋ ፍቅርተ ማርያምና ከሌሎች ምዕመናን የተሰባሰበውን ብር አዲስ ለተሾሙት ለገዳሙ መጋቢ አባ ተክለመድን ብፁዕነታቸው አስረክበዋል። ብፁዕነታቸው ባስተላለፉ መልእክት መናንያኑ በከፍተኛ ሐዘን ውስጥ የሚገኙ መሆኑን ጠቅሰው ኢትዮጵያውያን ለገዳሙ እርዳታ እንዲያደርጉ ጥሪያቸውን አስተላልፈዋል። የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የጻድቁ የአባታችን የገብረ መንፈስ ቅዱስ የአስራት ልጆች፣ በዛሬው ዕለት የምናስተላልፈው መልእክት በእግዚአብሔር ስም እና በጻድቁ በአባታችን በገብረ መንፈስ ቅዱስ ስም ዛሬ ከታላቁ ዝቋላ አቡነ ገብረ መንፈስ ገዳም የመጡ አባቶች ያው እንደምታያቸው የጠራናቸው ከዚህ በፊት ለአባታችን ለገብረ መንፈስ ቅዱስ ለ2016 የመጋቢት በዓል ለማክበር ወደዛ ወደ ቦታው በምንሄድበት ሰዓት የሰጣችሁትን የበረከት ስጦታ ይዘን ለመሄድ አመቺ ስላልሆነልን እንደዚሁም እናንተም ደግሞ በገዳሙ ያለውን ችግር ተመልክታችሁ በተለይ ባለፈው የካቲት 16 በተፈጸመው የመነኮሳቱ ወይንም ደግሞ በዛ በሰማዕትነት ያለፉትን አባቶች አይታችሁ ሰምታችሁ ለገዳሙ ስላደረጋችሁት ስጦታ አንደኛ ለማመስገን፣ ሁለተኛ እንደገና ደግሞ በዚህ የሰጣችሁትን ስጦታ መጥተው የባንክ ስሊፑን እንዲወስዱና በተለይ ደግሞ የፈለግናቸው አሁን በዚህ መጥተው ለወደፊቱ ገዳሙን እንድትረዱ በበለጠ ስጦታችሁን አጠናክራችሁ ያንን ገዳም እንድትደግፉ ለማሳሰብ ነው። ዛሬ በእውነት በደረሰው አደጋ መናንያኑ በሐዘን ላይ ነው ያሉት። ገዳሙም ደግሞ ብዙ ንብረት ተወስዶበታል፣ ገንዘብ ተወስዶበታል። የሚሸምቱበት ጥሬ የሚገዙበት እህል ከ2 ሚሊዮን ብር በላይ በተለያየ መልኩ ተወስዶበታል። ያንን ጥሬ የሚገዙበት የዓመት ቀለብ የሚሸምቱበት ነበረ። ይህንንም አስባችሁ
اهل يميغازو باتن منانيانو بسامن تولتك انو يميا بسلوت يانن يميا درقو باتن اندت ترادو لن لما ساسبنو በደረሰ አባቸው ጉዳት በከፍ ሀዘን ላይ የሚገኙት የገዳሙ አባቶች እንደተናገሩት በአሁኑት መንግስት ጥበቃ ያደረገ በአንጻራዊነት ሰላም መኖሩን ገልጸው ምዕመናን መንገዱን እንዲያሰሩላቸው መንግስትም ቀጣይነት ያለው ጥበቃ ለገዳሙ እንዲያደርግ ይገባል ብለዋል። እንግዲህ ገዳሙ በአሁኑ ሰዓት ያው አንጻራዊ ሰላም አለ ያው መንግስት መከላከያ አለ በዛ መልኩ መናኙም ተረጋግቶ ይኖራል ያው ስነ ልቦናው መሰበር ሀዘን ቢጸናም ሰላሙ ግን አሁን ባለው መንግስት በሚያደርገው ጥበቃ የተወሰነ የመረጋጋት ሁኔታ ይታይበታል መናነያ ነው። እንግዲህ ቀጣይም ያው መንግስትም በዚህ መልኩ ቋሚ አርጎ ቦታውን እንዲያስጠብቀው እንዲያስከብረው ነው እኛ ምንመኘው። እንግዲህ ያው መቼም ዓለም አውቆታል አባቶቻችንም አውቀውታል ቦታው እንኳን አሁን የተጨምሮበት ድሮም እግር ያለው እንጂ ሀብት ያለው የሚወጣበት ቦታ አይደለም። ያው መናኙ ሰርቶ ራሱ በትግል የሚኖርበት ቦታ ነው። አሁን ግን ያን ለማድረግም ካቅም በላይ የሆነ ዘርፈ ብዙ ችግር ገጥሞታል። በተለያየም የገዳሙን ችግር ዘርዘረንም እየጻፍንም እያሳወቅንን ያሁንም አስተላልፈው ገዳሙ አሁን ራሱን ተቋቁሞ ራሱን ለማስገድ መናኙ በፈራቻ በሌላ መልኩ ሳይሆን በኢኮኖሚ ደቋል። ስለዚህ በአለም ዙሪያ ያሉ የኦርቶዶክስ እምነት ተከታዮች በተሰዎቻችን አንደኛውን ትልቁ ነገር ገዳሙ መንገድ የለውም መንገዱ በጣም 10 ኪሎ ሜትር ትንሽ ነገር ነው እንደ እግዚአብሔር ፈቃድ ስላልሆነ ይመስለኛል እንጂ 10 ሰዎች የሚያሰሩት ነው እና በአለም ዙሪያ ያለው የገዳሙን ታሪክ ለማስጠበቅ የመናኝኑ ችግር ለማቅረፍ እንደው ባስቸኳይ መንገዱ ቢሰራልን። ገዳሙ አሁን ባለው ሰዓት በተከመውላ ጉድል እየተረጋጋ ይገኛል። ህዝበ ክርስቲያኑ በሚያደርገው ተለያየ ድጋፍ የህዝቡን ሀዘንና ለቅሶ በማየት ተረጋግቷል። ገዳሙ እዛም ያለው መናኝ አባቶችም እናቶችም ዘይራ መናክ ፈቃድ ሆኖ ተጽናንተዋል። ለቀጣይ ህይወታቸው ለመናኔያቸው ለመንኩስናቸው ፍጻሜያቸውን ያሳምረላቸው ዘንድ ወደ እግዚአብሔር አምላክ ያመለከቱ እየጸለዩ ይገኛሉ። ወቅቱም አብይ ጾም ሆዳዴ ጾም ስለሆነ በመህላ በጸሎት በለቅሶ ላይ ይገኛል ነው። አው ጥበቃውን በተመለከተ የመንግስት አካል አለ። መንግስት ኃላፊነት ስላለበት በተወሰነ ደረጃ ጥበቃ ያደረገን ያለው በቀጣይነት ያው በአካባቢ ያለው ህብረተሰብና መናኙ ወጣቱ ተደራጅቶ ራሳቸው እንዲጠብቁ እስከዛ ድረስ ደግሞ እስከምትደራጁ ድረስ እኛ ጥበቃ እናደርግላችኋለን ተብሎ መንግስት ዛ ጥበቃ እያደረገ ነው ያለው። ቋሚነት የለውም አንድ ቀን እንደሚነሱ ያው እየነገሩን ያሉት ማለት ነው። ጥበቃው የመንግስት አካል ወታደር ተነስይባል ይነሳል ይሄዳል ሲነሳ ደግሞ ተከተን ተደራጅታችሁ እናነሳለን ነው ያሉት። በዚህ ደረጃ ላይ ነው ያለው። አሁን መናኙ ከቆላ ደጋ ነው ስራው እንደሚታወቀው ዳገቱ የገዳሙ አብዛኛ ስራው ቆላ ላይ ነው ያለው። ተራራውን እየወጣ እየወረደ ነው የሚሰራው። የሚጓጓዙ ነገሮች ለመናኙ ቀለብም አስፈልጊ ነገሮች ሁሉ በመኪና ነው በጭነት ነው የሚጓጓዙት። ከፍተኛ ስጋት አለው። እንደም ከኋለኛው ካለፈው የሚመጣው ፈተና አስጊ ነው የሚሆነው ማለት ነው። ስጋቱ በጣም ከፍተኛ ስጋት አለው። የበተከሰተው ችግር ገዳማችን ደብረ ዝቋላ አሁን ነገሩ ፍጹም ገዳም ከፍተኛ ሀዘን ተሰምቶናል። ዓለምም ተቸግሯል ሀዘኗን። ነገር ግን እኛ ገዳማውያን መቼም መከራም ጊዜም በገዳማውያን ላይ ሲወጣ ሲወርድ የሚኖር ስለሆነ በአጽንኦት ያው አስበናል። ነገር ግን በዚህ ዙሪያ ላይ መናንያን አባቶችና እናቶች አርድቶ ተወርዶ የሚራዱ የሚራቡ የሚጠሙ እንዲሁም ደግሞ የሚበረዱ ስላሉ መናኖችን ከሩቅም ከቅርብም ከውጭ ሀገር ውስጥም እንዲሁ እንዲያስቡን በማሰብ በብፁዕ አባታችን አቡነ ማቴዎስ በኩል የቀረበልን ስጦታ ሁሉ እያመሰገንን ደግሞ ለሚደረግልንም ሁሉ እንዲሁ እንድታስቡን
አጥኖት እንጠይቃለን። ከ500 በላይ መናነን የሚኖርበት ጥንታዊ ታሪካዊ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የኢትዮጵያ ቅርስ ታሪክ ጠብቆ የቆየ ገዳም ነው። ይሁን እንጂ በዘመናችን በተለያዩ ግዝ ዝርፊያ ተካሂዶበታል። አባቶችም ሰማት የሆኑበት ገዳም ነው። ነገስ ገዳሙ ምን ይገጥመው ይሆን የብዙዎች ጥያቄና ስጋት ነው። የሃይማኖት ተቋማት ጉባኤ ከመቅደም ኢትዮጵያ ናሽናል አሶሲኤሽን ጋር በመተባበር በኤችአይቪ ኤድስ መከላከልና መቆጣጠር ዙሪያ የምክክር ጉባኤ አካሄደ። መምርቱ ናብል ማክጅራ መጋቢት 12 2016 ዓመተ ምህረት በሃይሌ ግራንድ ሆቴል መቅደም ኢትዮጵያ ናሽናል አሶሲኤሽን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር የሃይማኖት ተቋማት የኤችአይቪ ኤድስን በመከላከልና መቆጣጠር ዙሪያ የኢትዮጵያ የሃይማኖት ተቋማት ጉባኤ ላይ የተገኙ የእምነት ተቋማት ተወካይ አባቶች አባታዊ መልእክታቸውን ለየእምነት ተቋማቱ አስተላልፈዋል። በጉባኤው ላይ ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖትን ወክለው ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስም ተገኝተው አባታዊ መልእክታቸውን በዚህ መልኩ አስተላልፈዋል። ኤችአይቪ ኤድስ እንግዲህ ያው በሀገራችን ከገባ ቆይተዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንግዲህ ላለፉት ዓመታት ያው ስትደክም የቆየች ስታስተምር ቆይታለች። ከመሆን በፊት ይህ በሽታ እያንዳንዱ የእምነቱ ተከታይ ተጠብቀው ታቆ እንዲዘልቁና ከዚህ በሽታ እንዲያመልጡ ወይም ከዚህ በሽታ እንዲድኑ ስታስተምር ቆይታለች። አሁን እንግዲህ ያው በሽታው ትንሽ ጠፍቶ ነበር፣ አሁን ደግሞ መጣ ነው የተባለው። ስለዚህ አሁን በዛሬው ቀን ያየነው እንግዲህ ሁላችንን የሰጠነው አስተያየት ያው መሆን የሚገባው ነው። የታመሙ ወገኖቻችን ኢትዮጵያውያን ምንም እምነት ሳይለያቸው በዚሁ በሽታ የታመሙ ወገኖቻችን እንግዲህ መታመሙ ያው የስጋ ህመም እንደመሆን መጠን በጊዜው መታከም እንዳለባቸው፣ በጊዜው መድኃኒት መውሰድ እንዳለባቸው እንደ ሌላ ለምሳሌ የስኳር በሽታ አሁን በቃ እስከ እድሜ ልክ ነው፣ ሌሎቹም አሉና እንደዚሁ መድኃኒቱ በሰዓቱ እንዲወስዱ እንዲቆዩ እድሜያቸው እንዲቀጥል ነው የምታስተምረው የኢትዮጵያ ቤተክርስቲያን ስታስተምር የቆየችው። አሁንም ያው የተላለፈው መልእክት ይህን ነው ያለ። ብፁዕነታቸው አያይዘውም ቅዱስ ውሃ ወይንም ጸበል ያድናል፣ በብሉይ ኪዳንም ሆነ በሐዲስ ኪዳን መድኃኒት ነው በማለት እንደ እምነት ደረጃችን ጸበል እየተጠመቅን መድኃኒቱን ብንጠቀም ቤተ ክርስቲያን አትከለክልም በማለት አባታዊ መልእክታቸውን በዚህ መልኩ አስተላልፈዋል። ጸበል በብሉይ ኪዳንም በአዲስ ኪዳንም መድኃኒት ነው። ይሄ በእኛ በእምነታችን ጸበል ያድናል። ወደ ጸበል መሄዱም ጥሩ ነው፣ እኔ እደግፋለሁ። እግዚአብሔር ቢረዳቸው ብዙዎቹ ምክንያት እየሆኑ ጸበል ሂደው ይድናሉ። ብዙዎቹ አሉ፣ ማቃቸው አሉ፣ አሁን ጸበል ሂደው ተጠምቀው የዳኑ። ነገር ግን ጸበል እየተጠመቁ ባሉበት ጊዜ መድኃኒት ማቆም የለባቸውም ባይ ነኝ እኔ በግሌ። ግድ የለም፣ እግዚአብሔር ሁሉም ያውቀዋል። እግዚአብሔር እኮ በሽታውን ያውቀዋል፣ የተደበቀ ነገር አይደለም። እኛ የማናውቀው የሚያውቅ አምላክ ነው የምናመልከውና የታመሙትን በዚሁ በዘመናዊ እንግዲህ በሳይንቲስት የተሰጣቸውን መድኃኒት በሰዓቱ እየወሰዱ ጥምቀትም ቢጠመቁ ያም መድኃኒት ክርስቶስን ያም ይህም እንግዲህ ዘመኑ ያመጣው መድኃኒት ነው ለቁስለ ስጋ ፈውስ ስለሆነ ሁለቱ ይጠቀሙ ነው የምለው። ይህ መርሃ ግብር ከዛሬ 3 ዓመት በፊት ጀምሮ ሲተገበር የነበረና ቫይረሱ በደማቸው ውስጥ ያለ ህሙማን ከቅዱሱ ውሃ ወይም ከጸበል ጋር መድኃኒቱን መውሰድ እንደሚችሉ ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ከዛሬ 2 ዓመት በፊት በተገኙበት ትልቅ መልእክት አስተላልፈዋል በማለት የዚህ ጉባኤ ዋና ዓላማን ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ዋና ጸሐፊም ገልጸዋል። ይህንን መርሃ ግብር ከዛሬ 3 ዓመት በፊት ጀምሮ ሲተገበር የነበረ ሲሰራ የነበረ እቅድ መርሃ ግብር ነው። የጸረ ኤች አይ ቪ ኤድስ መድኃኒት ቁርኝት ጋር ተያይዞ በተለይ ቫይረሱ በደማቸው የሚገኙ ምእመናን ከጸበል ጋራ አብረው መድኃኒቱ እንዲወስዱ
كزاري ولت سوستامة بفيت بزو كدوس أبو نماتياس باتريارك رسالي كانوا بحاسة زي توبيا ديكا بحاسة أكسوم وتجلس زمن ورث كلاي مانوت بتجين يبت بهاي ليفل أدموكيسي ميتينغ لاي بزامر هاجبر يه تلك ملكت تلالفوال يهنن من الشعب مدرك بيتمنت يارلوت مصافت وشاتشو وينو كرسات مصافت مرهانيت موساد اندام مايكالاكلو عرقاقتاو ناقرغوالو سلازي يهنن تاساو يادرقا يادبوكيسي ميتينغ نوزاريم كزاي كتالا هونو لان دامت كمقدمي توبيا غارا يمن تقبرو مرهاقبرنو تلوكو مفتيهون جدي من دنو بيه جيزيو كيزوچو بميتا وقبت جيزي يالاوكو سووش كيزوچاتشاون اندياوكو يمارك كاوكو وحالا رمو مرهانيت يالجمرو كارو نجمرو يجمرو دمو انداكو عرطو يمارك تلوك يمككر مرهكناو بزيه مراها قبرلا يتالي ايو اگار تقوامات توكو چم سفايالي حسابنا استيايتن يساتو سيهون مقدم ايتوبيا بوان نانت يتقواقوامو فيرسو بدا ماتشاو ማህበረሰብ የተቋቋመና ከፍተኛ ድጋፍ እያደረገም ያለ ተቋም መሆኑን የመቅደም ኢትዮጵያ ከፍተኛ የሥራ ኃላፊ የሆኑት አቶ ብሩክ ስለ ተቋሙ ያላቸውን ሐሳብና በአሁኑ ሰዓትም ቫይረሱ በምን ያህል ፍጥነት እየተስፋፋ መሆኑን በዚህ መልኩ አበክረው ገልጸዋል። መቅደም ኢትዮጵያ እንግዲህ ከበዋናነት የተቋቋመ ቫይረሱ የኤችአይቪ ቫይረስ በደማቸው ባለ ዜጎችና ልጆች የተቋቋመ በሄራይ ማህበር ነው። ማህበሩ ዋናነት ከሁሉም የሃይማኖት እንደ በሄራይ ማህበርነቱ ከሁሉም የሃይማኖት ተቋም ጋር በትብብር ነው የሚሰራው። ድጋፍ ያደረጉለት ትምርቱን በጋራ ነው የሚያስተምሩት። አሁን ደግሞ ከኤስኤድ በተገኘ የገንዘብ ድጋፍ ከኢትዮጵያ የሃይማኖት ተቋማቶች ህብረት ጋር በመሆን ይህንን ሀገራዊ እንቅስቃሴ ኤችአይቪ መከላከል በተለይ የጸረ-ኤችአይቪ መድኃኒትን ሁሉም ምእመናን እንዲወስዱ ያንንም በአግባቡ እንዲከታተሉና እስከመጨረሻው ድረስ በአግባቡ መድኃኒቱን ወስደው ጤናቸው እንዲሻሻል እንዲጠብቁ ዓለማዊ መንፈሳዊ ማገልግሎታቸው እንዲያበረክቱ ጤናቸውን ጠብቀው እየሰራን እንገኛለን ማለት ነው። የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎችን በዚህ ፈጸም። ከቅሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መራግብሮች ጋር ቆይታ እንድታደርጉን ጋብዛለን። ከዚህ ነው ጋር ማቆስተበቀ ነበርኩኝ መልካም ጊዜ።